ሰላም ሰላም፣ ተመልሻለሁ በሌላ ቪዲዮ። በዛሬው ቪዲዮአችን ኤክሴል ሺት ፎርሙላ ያለውን እንዴት ፕሮቴክት እንደምናደርግ እናያለን ማለት ነው። አብራችሁን ቆዩ። ሰብስክራይብ፣ ላይክ፣ ሼር አድርጉ። እሺ ተመልሻለሁ። ኤክሴል ላይ ትልቁና ዋንኛው ነገር ምንድነው? የሰራችሁትን ነገር ፕሮቴክት ማድረግ ትችላላችሁ። ማንንም ሰው እንዳያይ ማድረግ ትችላላችሁ። ሴንሲቲቭ የሆኑ ዳታዎች ሊኖሩ ይችላሉ። ለምሳሌ ፎርሙላዎች ማንንም ሰው ሲነካ የሚበላሹ ከሆነ እነዛን ፎርሙላዎች ያሉበትን ቦታ ምን ማድረግ እንችላለን? ፕሮቴክት ማድረግ እንችላለን። ሰው ዳታ ብቻ እንዲያስገባ ማድረግ እንችላለን ማለት ነው። ስለዚህ ዳታ ብቻ እንዲያስገባ ለማድረግ ደግሞ እነዛ ሴሌክት የተደረጉ ሴሎችን ወይም ኮለመኖችን ምን ማድረግ አለብን? ፕሮቴክት ማድረግ አለብን። ፕሮቴክት ማለት በፓስወርድ ብቻ ተዘግቶ እነዛ ይቆያሉ። እኛ ስንፈልግ ብቻ ፎርሙላውን መቀየር እንችላለን። ሌላ ሰው ግን መቀየር እንዳይችል ማድረግ ማስቻል ማለት ነው። ስለዚህ እዚህ ጋር ምን አደረግኩኝ? ዳታ አስገብቻለሁ። ሳምፕል ዳታ ኤግዛምፕል ነው። ዝም ብዬ የሆነ ዳታ አስገብቼ እዚህ ጋር ሜል ፊሜል ቶታል፣ ሜል ፊሜል ቶታል የሚል አለ። ግራንድ ቶታል፣ ግራንድ ቶታል ማለት ይህና የዚህን ቶታል እና የዚህን ቶታል ይደምራል ማለት ነው። ስለዚህ እዚህ ጋር ምን አለ? እንደምታዩት ፎርሙላ አለ ማለት ነው። እነዚህ ፎርሙላዎችን ዳታ ሰው ሲያስገባ እንዳይነካ ምፈልግ ከሆነ ዳታ ብቻ ሰው እንዲያስገባ፣ ለምሳሌ ሜል እና ፊሜል ብቻ ዳታ እንዲያስገባ ምፈልግ ከሆነ እነዚህ ሴሎች ምን አረጋለሁ? ፕሮቴክት አረጋለሁ ማለት ነው። እንዳይነኩ ማድረግ እችላለሁ ማለት ነው። ቀጥታ ምን እናደርጋለን? እቺን ሺት እቺን ሺት ላይ ያለችውን ፎርሙላ የያዘችውን ኮለመን ምን እናደርጋለን? ፕሮቴክት እናደርጋለን ማለት ነው። ስለዚህ ቀጥታ የት ነው የምናገኘው ይሄን ፕሮቴክት ማድረጊያውን? እዚህ ጋር እንደምታዩት ሪቪው ላይ ስትገቡ፣ ወደ ላይ ሪቪው ታብ ላይ ስትገቡ ፕሮቴክት ሺት ምትላለች። ፕሮቴክት ወርክቡክ። ፕሮቴክት ሺት ማለት ሺት ውስጥ የፈለጋችሁትን አንዱን ሺቱን ሙሉ ፕሮቴክት ማድረግ ትችላላችሁ። ሺቱን ሙሉ ፕሮቴክት ለማድረግ ራይት ክሊክ አድርጋችሁ ፕሮቴክት ሺት ስትሉ ሙሉ ሺቱን ማንም መጠቀም አይችልም ማለት ነው። የተወሰኑ ሴሎችን ደግሞ ፕሮቴክት ማድረግ ስትፈልጉ ይሄን ቴክኒክ እናያለን ማለት ነው። ስለዚህ መጀመሪያ ምን ታደርጋላችሁ? እዚች ጋር ጫፍ ላይ ከኤ እና ከአንድ ቁጥር መሀል ላይ ያለች ቱል አለች። እዚች ላይ መሀል ላይ ያለችው ላይ ክሊክ ታደርጋላችሁ። መሀል ላይ ያለችው ላይ ክሊክ ስታደርጉ ሙሉ ኢንታየር ሺቱን ምን ያደርጋል? ሴሌክት ያደርጋል ማለት ነው። ከዛ በኋላ ይሄ ሴሌክሽን እንዳለ እዛ ላዩ ላይ ራይት ክሊክ ታደርጋላችሁ፣ ላዩ ላይ ማለት ነው። ከዛ ምን ታገኛላችሁ? ዝቅ ስትሉ ፎርማት ሴል ምትላለች። ፎርማት ሴል፣ ፎርማት ሴል ላይ ክሊክ ታደርጋላችሁ። ፎርማት ሴል ላይ ክሊክ ስታደርጉ ፎርማት ሴልስ ሚል ዲያሎግ ቦክስ ይመጣል። ከዛ ምን አለ? ፕሮቴክሽን ሚላል። ስለዚህ እኛ አሁን ወደ ፕሮቴክሽን ነው የምንሄደው ማለት ነው። ፕሮቴክሽን ላይ እንሄድና እዚች ጋር ሎክድ አለች፣ ሂድን ምትላለች። ስለዚህ ሎክድ፣ አሁን ሴሎች ሁሉ ሎክድ ናቸው። ስለዚህ ምን እናደርጋለን? እኛ አንሎክ፣ እኛ የምንፈልጋችን ሴል ብቻ ሎክ እንዲያደርግ አንሎክ እናደርጋለን መጀመሪያ ማለት ነው። ስለዚህ አንሎክ ምትለዋን ክሊክ አደርጋለሁ። ሎክድ ምትለዋን ክሊክ አድርግና ቼክ ማርኳን አነሳለሁ። ኦኬ ብዬ ወጣለሁ ከዚህ ማለት። ከዚህ እንደወጣችሁ አሁን ምንድን ነው የምታደርጉት? ሰው እንዳይቀይር የምትፈልጓቸውን ሺቶች ብቻ ምን ታደርጋላችሁ? ፕሮቴክት ማድረግ ትችላላችሁ ማለት። ለምሳሌ አሁን አንድ ቁጥር፣ ሁለት ቁጥር፣ ሶስት ቁጥር ይሄን እንዳይቀይር ሰውየው የምፈልግ ከሆነ እቺን ሴሌክት አደርጋለሁ። ኮንትሮልን ትይዛላችሁ ከኪቦርድ ላይ ኮንትሮልን ትይዙና ከዛ ዩኒቨርሲቲ ሚሊዮን ወደ ታችም ሴሌክት ታደርጋላችሁ። ኮንትሮል ስትይዙ እያንዳንዷን ሴሌክት ለማድረግ ይጠቅማችኋል ማለት ነው። ከዛ በኋላ ደግሞ እነዚህን ኮለመኖች ወይም እነዚህ ታይትሎችን እንዳይቀይር የምትፈልጉ ከሆነ ደግሞ ከነ ሜል ፊሜል ከሚለው ጋር ጭምር ምን ታደርጋላችሁ? ሴሌክት ታደርጋላችሁ። ከዛ ፎርሙላ የያዙ ሴሎችን ሴሌክት ማድረግ ነው። ፎርሙላ የያዙ ሴሎች ለምሳሌ እዚህ ጋር ፎርሙላ የያዘው ከኢ3 እስከ ኢ12 ድረስ ያለው ፎርሙላ ይዟል። እንደዛውም ኤች 3 እስከ ኤች 12 ድረስ ያለውን ፎርሙላ ይዟል። ከአይ 3 እስከ አይ 12 ድረስ ያለውን ፎርሙላ ይዟል ማለት ነው። እነዚህን ኮሎመኖችንም አሳውቀዋለሁ። ከዛ ካሳወቅኩ በኋላ እነዚህን ኮንትሮል ይዛችሁ ነው፣ ኮንትሮል ከኪቦርድ ላይ ሆልድ አድርጋችሁ ከዛ በኋላ ድራግ ታደርጋላችሁ ማለት ነው። ከዛ በኋላ ምን እናደርጋለን? ይሄ ቅድሙን ፎርማት ሴል ላይ እንገባለን። እዚሁ ሳትወጡ እዚች ጋር ራይት ክሊክ ታደርጋላችሁ። ያ ደስ ያላችሁ ቦታ ላይ ብቻ ራይት ክሊክ ታደርጋላችሁ። ከዛ ፎርማት ሴል ስትላላችሁ ከዛ ሎክ ታደርጋላችሁ መልሳችሁ። ምክንያቱም እናንተ የምትፈልጉትን ሴል ብቻ ነው አሁን ሎክ ማድረግ የፈለጋችሁት ማለት ነው። ከዛ በኋላ ምን እናደርጋለን? ኦኬ እንላለን። ኦኬ አላችሁ ማለት ይሄ ነገር እነዚህ ሴሎች ብቻ ሎክድ ናቸው ማለት። ከዛ በኋላ ምን እናደርጋለን? ፕሮቴክት ሺት ስንላለን ፕሮቴክት ሺት ላይ እንገባና እዚች ላይ እንገባና ሴሌክት ሎክድ ሴል፣ ሴሌክት አንሎክድ ሴል። እዚች ጋር በፓስወርድ ማሰር ከፈለጋችሁ ለምሳሌ እኔ ፓስወርድ ልስጥ፣ ለምሳሌ ፓስወርድ ልስጥ። ከዛ ኦኬ ላለው
በፓስወርድ ሎክ አረጋለሁ ማለት ነው። እነዚህ ሺቶች ምን አረጋለሁ ማለት ነው? እነዚህ ሴሎች ሎክ አደርጋለሁ ማለት ነው። ከዛ ኦኬ ላለሁ። ከዛ ሰውዮ ይሄን ሲነካ ኮማንድ ያመጣል ማለት ነው። ዘ ሴል ኦር ቻርት ዩ አር ትራይንግ ቱ ቼንጅ ኢዝ ኦን ኤ ፕሮቴክትድ ሺት ይላችኋል። ከዛ ሰውዮ መጠቀም አይችልም። ስለዚህ ሰውዮ ምን ማድረግ ብቻ ነው የሚችለው? እነዚህ ዳታዎች ብቻ ነው መቀየር የሚችለው። ሲያልፍ እዚህ ጋ ያለውን ዳታ መቀየር አይችልም ማለት ነው። የሆነ ነገር ቢጽፍ ይመጣል፣ ሌላ ኮማንድ ነው የሚመጣው። መቀየር አይችልም፣ ፕሮቴክትድ ነው ይላችኋል ማለት ነው። ስለዚህ ይሄ ነገር በጣም ጠቃሚ ነው ማለት ነው። በተለይ ኤክሴልን ለፎርሙላ ለሚጠቀሙ ሰዎች፣ ወደ ሌላ ሰው ዳታ የሚልኩ ሰዎች ይህን ተጠቅመው ፕሮቴክት ማድረግ ይችላሉ ማለት ነው። አይ ሆፕ ይሄ ቪዲዮ በጣም ይጠቅማችኋል። ስለዚህ ይህን ቪዲዮ በአግባቡ መጠቀም ትችላላችሁ ማለት ነው። ስላዳመጣችሁኝ እጅግ በጣም አመሰግናለሁ። ሰብስክራይብ፣ ላይክ፣ ሼር አድርጉ። አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ።